ያም ቀን እርሱም ከሳምንቱ ፊተኛው መሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ መካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ይላል። የትኛውም ሁኔታ ይዞ ላይ ያስቀረ ሞት እንኳ ቢሆን ይዞ ላይ ያስቀረ መከራ፣ ልዩ ልዩ አይነት ፈተና ከሰይጣን ከዚህ ዓለም ከምኞታችን የሚነሳው የተለያየ ፈተና የመከራ ወጀብ ማዕበሉ ሁሉ እኛን ይዞ ሊያስቀራ አይችልም። ምክንያቱም እኛ ከሰማይ ተይዘናል።